ሶዳ ሬዲዮ እኔ ጋር ያለች ንሱ ነበረች አሁን ግን ከሌላው እንደተፈጸመችው ነገር አለ ያንን በደሏን ሳስበው አሁን ላይ ከሷ ጋር በጣም አፈቅራታለሁ ግን መኖር ፈልጋለሁ ከሷ ጋር አዎ ግን ያንን ያደረገችው ነገር ሊኔ ሊቀበለው አልቻለም እና እናንተ በእኔ ቦታ ብትሆኑ ምን ታደርጋላችሁ ነው አይመለስ ድንግልናዋን አትመለሰው እቺ ልጅ ከዚህ በኋላ ያለፈ ነገር አለፈ የሚመለስ ቢሆን ስንት ምንድነው ይመለስ ነበር ስለዚህ ዘነበ ስንዴ ሮጠ እንዴ በቃ እራሽ አይመለስ ትለው ሮጠ በቃ እንዴ ቁርጡን ይወቅንጭ ቲፒካሊን ከቅዳሚ የኢትዮጵያ ምሽት ዝግጅታችን ተጀመረ ሞቅ ባለ የሰርግ ሙዚቃ ነው የጀመርነው ከአምስት እሺ እንታዘብት እንዴ አንተን ራስ ትዝፍት ላይ ከአምስት ከስድስት ደግሞ የፍቅር ክሊኒካችንም ዛሬ ይከፈታል ያው የተለያዩ ለዚህ ለፍቅር ክሊኒኩ ተብሎ ሳምንቱን በሙሉ ደፋ ቀና ስንለይ ነበር ዶክተሮች ስራችንን እንሰራለን እሺ አንተም አፈን ሞልተ እንዲማል ጀመርክ ይወለስት አዎ ስለዚህ ብዙ ሰዓት የቆሙ ታካሚዎች ናቸው እንግዲህ መግባት ይቀጥሉ ይሆኔ ዶክተር ቻለላው ይቀጥሉ እሺ አንተ ያለህ እሺ ማግሌ ነኝ ስለያሰዘው እሺ ይሁን ማሜ እንደ ከፖሽ አረሰው ቆማን አንተ ስለዚህ ማታውራ እዚህ ማለት አረ በሽተኛ ቆማን አረ እሺ አረፈ በሊቀርታው እንደሚ ማን ንበርሰናል ሄሎ ስም ስሜ ከድር ይባላል እድሜስ ከድር እድሜ 23 ነው እሺ ምንድን እንዴት ያረጋል በቃ ከበደኝ ታቃለ ምን ነው ከበደ እንዴ መሰለ እሺ በ18 አመቴ ነው መመር የንኩት እንዴት ነው ማለት ተመረ እንዴት ነው 18 ተመረ ጎበዝ ተማሪ ነበርኩኝ እንዳሁን ያድርገውና እሺ የት ነው እንዴት በ18 አመቴ ነው ከኮሌጅ ጨርሰ ተማሪ ሆንከው አዎ ካጂማ መምራን ኮሌጅ ተመረ መምረውኩኝ ኮስንት አመት ነው ተማርከው 3 አመት ተማርኩኝ ድብና አርጌ ግን ጥያቄ እንዳጠይቀኝ ተማሪ ድንገት አዳምጠኝ እሺ አይ ነው ሁኔታው ገርሞኝ ነው 16 አመት ይገርም 16 አመት ተጨርሰ 16 አመት እንዴት እሺ ወን እሺ ይሄን በኋላ በህግ ክፍላችን ያዋል ጉዳዩን ከዛ ምንድነው መምር መሆነህ ምንድነው መምር ሆንኩኝ እና ገጠር ገባለሁ ወልም ያለ ገጠር ፈጣም ይባል ቦታ የት ነው እሱ ግማ ተቃጭ ቆርጣም ይባል ላይ ተመድብ የገባውልኝ ጥሩ እሺ አዛን ዘያነስ ቢገኛለ ታቃለ እንዴ ለገጠር ኖሮ እሺ ያሳጠርክ ደሞ አሁን ጅማ ጋዛል መጣ ነው እሺ በጣም በቃ አብረን ኖረን እኔ በመምርነት ህይወት መቀጠል አልቻልኩኝ ለምን ትንሽ ከበደኝ ገጠር ኖሮ እኔ አራዳ ልጅ ነኝ እሺ ከዛ ስንት እሺ ያው ከተማ ሰው ነኝ ለማለት ነው አዎ በቃ አከባቢ ኳልቸር የሚመገበው ምግብ ባላዊ ነው እሺ ከዛ ምን አረክሽ ከዛ ያሳጠርኩ አሁን እስካሁን አልገባህም ተፈረሽ አና እዛ የተገናኘነው ልጅ አብረን ኖረን አንድ አመት ምናምን ኖረናል ከዛም በኋላ አብረን ኖረን ትንሽ ኖርክ እዚህ ራስን ተራሰ እሺ ሄዳን ኖርክ ስንል ተቆጣ መሰለኝ አረ ብዙ ነገር ነበር ቢላን ከድር ያ ታሪኩን ብሰማጥሩ ነበር ምን እንደሆነ አይ ምንም መጨረሻው ምን አቆም አይመስለኝም ባካይዱ አዎ ዛሬ ጨርሰው ነበር እሺ ሌላ ፍቅር ነው ሁሉም አካባቢ ታረጋለህ እንግዲህ ሴት ቆጣፋ ሴት አካሚ ለካስቱ ሲጠበቅ ነው አንተ ሰብስፈ ወይ ጉድ እሺ ከጀቱ እንደተ ወደ ጉዳይ ምንገባ ምን አይመስልህ ዶክተር እሺ ሌላ ታካሚ ገብቷል ሄሎ ሄሎ ሬዲዮ ኖር ሬዲዮ ከይቅርታ ጋር ዋስትና ከፍላል ይሰበረ ማያ ባላል እድሜ ስንት ነው ማያ ከብርድ ልብሱ ውጫ ተኝተሽ ከሆነ ታፍነሻል በብርድ ልብሱ አሁን አይሰማ እስቲ አሁን ግን አጠር አድርገሽ ንገሪኝ እሺ አንድ ጓደኛ ነበረች ምንት ጓደኛ ማለት ነው እና የእሷ ጓደኛ ደግሞ አለ እና የእሷ ጓደኛ ነው ያስቸግረው ነበር ከእሷ ጋር ደግሞ አብረን ያደግን ከጣነት አስጀምሮ አሁን እሱ አጠር አርጋ ስላላሱ ነው አሁን እሷ መጫ ነገር ነው ያለ እዛም ሆኖ ለመሄድ አይደውልልኛል ምናምን እና
የሆነ እንዴት ነው እንደ ፕሮሰስ ማለት ነገር ልጀምርልሽ ምናምን ነገር እያለኝ ማለት ነው። እኔ ግን ያን ነገር አልፈለኩትም። ክስቴን ጓደኞች፣ ሌሎች ጓደኞች ምናምን በጣሽ ላይሆነ ማድረግ አለብሽ ምናምን ያለኝ ነው ማለት። በዚህ ሰሞን በጣም ግራ ገብቶኛል። በጣም ወዳታለሁ። እሷን ማስቀየምም ማጣትም አልፈልግም። እዚህ ጋር ደግሞ የሚሉኝ ነገር አለ ማለት የሆነ ግራ ገባ። ግን ፍቅረኛዋ ነው ለእሷ? አዎ በጣም ነው የምትወደው እሷ። ግን አብረው መሆን ያስባሉ? እሷ ምን ትልሻለች? አብረው ለመሆን የሚያስቡ ፍቅረኛሞች ናቸው? ወደፊት ትዳር ምናምን ለመያዝ የሚያስቡ ፍቅረኛሞች? ፍቅረኛ ነች እንጂ ጓደኛዋ እኮ የልጁ ፍቅረኛ ነች። በጣም ይሄ እኮ ትልቅ ነገር ነው። ትክክለኛ ስራ አይደለም እኮ አንቺም ራስሽ ይሄን ነገር ማሰብሽ በራሱ ማለት ሁለቱ ጥሩ የፍቅር ግንኙነት ላይ ሆነው እሱ ይሄ ነገር ጥያቄ ስላቀረበልሽ ልብሽ በተወሰነ መልኩ ከእሱ ጋር ለመሆንና ወደዛም ሀገር ሄዶ አብሮ ለመኖር ማሰቡ በራሱ ትክክለኛ ነገር አይደለም ማለት ነው። ስለዚህ ግራ የሚያስገባሽ ነገር አይደለም። ከዚህ ነገር አሁኑን መውጣት ነው ያለብሽ። ትልቅ ይሄ ወንጀል ነው። ይሄ አንቺ አሁን ምን መሰለሽ ስተት የተሰራው መጀመሪያ ነው። የጓደኛሽ ፍቅረኛ ጋር ለየት ያለ ግንኙነት መደዋወል፣ እንደዚህ ወጣ ያለ ነገር መጀመር አልነበረበትም። እኔ እዚህም እያለ እኔ ምንም ነገር አልፈልገውም። ስለዚህ ማሳወቅ፣ እዚህም እያለ ሲደውልልሽ እንደዚህ ለእሱ ለእኔ እንደዚህ ልደውልኝ አይገባም ብለሽ መንገር፣ ለእሷም ደግሞ ያለውን ነገር ያን እያደረገ ከሆነ ነው እንደዚህ እየደወለ ነው ተው በይው ማለት ነበር እኮ። ይህንን ነገር ሁሉ እኮ ታውቃለች። አዎ ስለዚህ አሁን ስላለው ነገር እንደጋገ ከዛ በኋላ ደግሞ ወደ ውጭ ሄደ በኋላ አሁን ለጓደኛሽ ነግርሻታል እንደሚደውልልሽ ፕሮሰስ እንዲጀምርልሽ እንደሆነ እንደሚደውልልኝ ነው። እንደዚህ ግን ፕሮሰስ ልጀምርልሽ እያለኝ ነው እዚህ ነገር። እሱ ደግሞ አላልኳትም እላታለሁ ማለት ነው። እንዴ እኔ ጋር የሚለው ሌላ ነገር ነው፣ እሷ ጋር የሚለው ሌላ ነገር ነው። አንቺ ለምን ከእሱ ጋር ያለሽን ግንኙነት ቆይ አንቺ ትወጂዋለሽ እንዴ? በጣም ጥሩ ያልሆነ ሰው ነው። ይቅርታ አድርጊልና ባለጌም ነው። እንደዚህ ፍቅረኛ እያለችው ጓደኛዋን በሌላ ነገር እየተመኘ አንቺም ደግሞ ፍቅረኛ እንዳለሽም ያውቃል አይደል እንዴ? ያንን እያወቀ አንቺን እንደዛ ማለቱ ልክ አይደለም። በዛ ላይ እኮ በቃ ይሄ ጥሩ ሰው አይደለም። አንቺ ቢሆን እንኳን ከእንደዚህ አይነት ሰው ጋር እንዴት አምነሽ ይሄ እንትን ልትኖሪ ትችያለሽ? አንቺንስ ምን እንደሚያደርግሽ በምን እርግጠኛ ትሆኛለሽ? ስለዚህ ማሰብም አለበት። ፍቅረኛሽ ላይ ጓደኛሽ ላይ ነው ክህደት እየፈጸምሽ ያለሽው። ስለዚህ ይሄን ነገር ለጓደኛሽ መንገር እንደዚህ አድርጎ ማረጋገጫዎች ይኖሩሻል። ትጻጻፋላችሁ መቼስ ሲደውልም ቢሆን አሰሚያት። አሁን ከህትም በላይ ናት ማለት ጓደኛ የሚለው ቃል ራሱ አይደለም እኮ። ታዲያ እንደዚህ አይነቷን ሴት ነግራታለን ያለውን ነገር በቃ በስር አሰሚያት። እሱ ሲናገር ያለውን ነገር አሰሚያት። ለእሷም እኮ ጓደኛሽ እንደ እህትሽ ከሆነች ከእንደዚህ አይነት ሰው እኮ መራቅ ነው ያለባት። ስለዚህ ልታደኛት ይገባል እሷንም ማለት ነው። እሺ የፈለገ ፍቅር ውስጥ በቃ አንቺ ግን ድርሻሽን ትወጫለሽ። እሷ ካላመነች አላመነችም ነው፣ ግን አሰሚያት። ፍቅረኛሽንም ደግሞ ንገሪው እንደዚህ እያለ እንደሆነ፣ እሱንም አትደብቂ። ከዛኛው ሰው ጋር ያለሽ ግንኙነት ስልክ ሲደውል አታንሺ፣ ሲጽፍም መልስ አትስጭው። በቃ ተቆራረጪ። እሱ ነው ትልቁ ውሳኔ። ከእሱ ጋር ያለሽ ነገር በሙሉ ለእሷ ነገሮችን ከነገርሽ በኋላ ማጽዳት ይኖርብሻል። ይሄ ቀላል ነገር አይደለም። ቁጭ ብለሽ ይሄን ላድርግ ወይ ምንድን ብለሽ እኛ ጋር ሁሉ መደወል አልነበረብሽም። ለምን ታነሻለሽ የእሱን ስልክ? ለምን ሲደውል ታነሻለሽ? ለምን አትዘጊውም? ምን አገባሽ አንቺ? እልህ ውስጥ ምን አገባሽ እንዴ? እልህ ምንም ያጋባ ነገር እኮ የለውም። ይሄ እኮ ወንጀል ውስጥ አንቺ የወንጀሉ ተሳታፊ እየሆንሽ እኮ ጭራሽ እኮ ማመንታት ጀመርሽ። ፕሮሰስ ውስጥ ልግባ አልግባ፣ ይሄ እኮ ጭራሽ የማይታሰብ ነገር እኮ ነው። ይሄ እንደውም ለጓደኛሽ ነገርሽ፣ ጓደኛሽ ማዳን ሲገባሽ አንቺ እንደዛ ውስጥ መግባትሽ፣ በዛ ላይ ደግሞ ፕሮሰሱን አድርጊ ብሎ የሚመክርሽ ሰውም ራሱ በጣም ትክክል አይደለም። እሱ ከነሱ ልመራቅ አለብሽ። በቃ እንደዛ ነው ማድረግ ያለብሽ። ማያ አሁን ይህን ነገር አድርጊ። ከነገ ጀምሮ ከልጁ ጋር ያለሽ ግንኙነት በሙሉ አቋርጪ። ለጓደኛሽም ለፍቅረኛሽም ነገሮችን አስረጂው። ይሄ ነው ክትባቱ የሚሆነው ማለት ነው፣ መርፌው። እሺ
ሌላ ሌላ ታክ ያቺ ያቺ ኮ እቺ እንትማ ታስፈልጋለሽ እንደዚህ አይነት ሰዓት ላይ ነው እቺ በአለንጋ መልክ የምትሰጣው ከተባት አለቻል አው ዲህ ለሰውተ ካይዲ ያለው ትጉቱክ ያረጉና ለንጋንዴ በጣም እንጂ አንድ ታካሚ ገፍቷል ሄሎ አቤት አቤት ካሚ ማን ነበል ስምህ ዘነበ ባላለሁ የተቀመጠች ፎርም አለች በር ላይ የተለያዩ ነገሮች የምትል ነው አንደኛ ሬዲዮ ዝጉ ትላለች ስትገቡ ሁለተኛ ደግሞ ክሊኒኩ ያው ያሉ ታኪሞች የልምድ አባላጆች ናቸው ሙሉ ነገር አለ በሰስ ይተጻፋል ዮኒን ተማምኜ ነው የደወልኩት እሺ አረ ሰሞኑን ዮኒ አድናቂ ነኝ በዚህ አጋጣሚ እሺ እንደዛ ነው ጉዳዩ አሁን ወደ እድሜህ ግን ስንት ነው ዘነበ እድሜህ ወደ 26 እሺ አመጣይ ፍቅር ጉዳይ ባጭሩ ሲነገር ምን ይመስላል የኔ ትንሽ ያቸገራል ከናሶ ይፈም ደውላው እሺ ታሪኩ 2001 ላይ ጀምራል እና በ2001 ላይ ጀምረን ነበር 2002 ላይ በአጋጣሚ ተለያየን እሺ እና እጅግ በጣም ነበር መወዳ ተለያየን በአጋጣሚ እሺ እዛ አሁን ላይ ተገናኘንና አወራን እን ከዚህ በፊትም ያው ለአራት አመታት ያህል እንደዚህ በስክ ስንገናኝ እንደምትወደኝ ታወራኛለች ነገር ግን አንድ ጥፋት አጠፋች አሁን እናንተ በኔ ቦታ ብትሆኑም እንደምታድርጉልኝ እንድትፈርዱልኝ ነው በእነዚህ አራት አመታት ውስጥ ከተለያያችሁ በኋላ ነው ያጠፋችሁ አዎ ከተለያየን በኋላ እሺ ያጠፋችሁም ጥፋት ከኔ በፊት ምንም ወንድ አጣቅም ነበር እሺ አንድ አመት ላይ ያለ አብረን ስንኖር ከማዘን በስተቀር ምንም ነገር አድርጌያት አላቅም ትንሽ እመም ነበረባት የለብም እና አሁን ላይ ግን ከኔ ጋር ስንገናኝና አሁን ትርቅ ስንፈጥር ከሌላ ወንድ ጋር ግንኙነት ፈጽማለች ኦኬ ማለት ታዲያ ስተቱ ምንድን ነው ካንተ ጋር ካልሆነች ስተቱ ምንድን ነው ማለት ከሌላ ፍቅረኛ ልትይስ ትችላለች በማለት ከሌላ ወንድ ጋር ሄዳ በፊት ድንግል ነበረች አሁን ግን ስትመጣ ከሌላ ወንድ ጋር እየፈጸመችን ፈጽማለች ምን ነው ታዲያ ታውቃለህ ማለት ከአንተ ጋር በተለያየችበት ጊዜ ነው ይሄ ነገር ያደረገችው ከተለያየን ከኔ ጋር ያለች ምንም አይነት ህይወት ግንኙነት አልፈጸመችም ምንም አይነት ህይወት ግንኙነት አልፈጸመም ነበር አዎ ግን ኮሻ ምንድነው ታዲያ ዘነበ አሁን ላይ እንፈጽማለሽ ግን ይቅርታ ብለኝ አሁን ታርቀናል ላግባም ተባብለን ቀለበት ለማስረብ ዝግጅት ለኛለውት ግን ከሌላ ወንድ ጋር የፈጸመችው ነገር ሳስበው ለኔ ይረብሸኛል ከኔ ጋር ያለች ንጹህ ነበረች አሁን ግን ከሌላ ወንድ ጋር የፈጸመችው ነገር አለ ያንን በደሏን ሳስበው አሁን ላይ ከሷ ጋር በጣም አፈቅራታለሁ ግን መኖር ፈልጋለሁ ከሷ ጋር ግን ያንን ያደረገችው ነገር ለኔ ሊቀበለው አልቻለም እና እናንተ በኔ ቦታ ብትሆኑ ምን ታደርጋላችሁ ነው ባንተ ቦታ ብንሆን ለጠየከን ማለት ነው እኔ መወዳት ከሆነ እኔ ያገባታለሁ ምክንያቱም ምንድነው መሰለ እቺ ልጅ እንዳልከው የሰራች ያን ያህል በደል አይደለም ከአንተ ጋርም እኮ ቢሆን ልታደርጉት ይችሉ ነበር አይደል መጀመሪያ በአንድ አመት ቆይታችሁ ጊዜ በጤናዋ ምክንያትና እንግዲህ አልተመቻቹ ነገሮች ነበሩ ያንን ሳታደርጉ ቀራችሁ ግን አድርጋችሁ ቢሆን ኖሮና ተለያይታችሁ ቢሆን ከዛ በኋላ ሷ ጥፋተኛ ሆና አድሜ ልኳን ልትቀጥል ነው ማለት ነው ሌላ ፍቅረኛ ላቲዝ ነው ማለት ነው ስታስበው እንደዛ ከአንተ ጋር ነበረች ተለያያችሁ አራት አመት ሙሉ እሷ ሌላ ህይወት ውስጥ ነበረች ስለዚህ ሆን ብላ አንተን ለመበደል አይደለም እንደዛ ያደረገችው እንደተመለሰው ዳንተ እንደምትመጣም አታውቅም ስለዚህ ከፍቅረኛዋ ጋር ያንን ነገር አደረገች አሁን ደግሞ ፍቅራችሁ ታደሰና ተመለሳችሁ ስለዚህ ይሄ እንደበደልና እንደመጥፎ ነገር የሚታይ አይደለም ዶም አንተ ከጭንቅላትህ ሙሉ በሙሉ ማውጣት ያለብህ ይመስለኛል ይሄንን ነገር በቃ እየሳልከው ነው ከሌላ ሰው ጋር ግንኙነት ፈጽም እንደዚህ እንደዚህ እየሳልክ ራስህን እየረበሽክ ነው ያለው ግን ሲጀመር ድንግል የሆነች ሴት የሚያገቡ ወንዶች በጣም ጥቂት ናቸው ነው ወደታው የነገር አቋልኝ ማለት አንድ ነገር የራስ የሆነ ነገር ንጹህ ነገር አግኝተ መልሶ ተበላሽቶ ሲመጣ ነገር ነው እንጂ ከዛ በፊትማ እኔ የፈጸምኩት ነገር አለ አሁን እኮ መበላሸት አይደለም ይሄን ነገር አድርጋ ከእንደገና ደሞ በይቅርታ ውስጥ ነው ተመልሳ መምጣቱ ልቤ ተቀብሏል ነገር ግን ለኔ ነው አሁን ላይ የተረበሸውና ከያሳለፍኩት ህይወት ደስ የማይልም ግን አንተን ሳላስብ ቀርቼ አይደለም ያደረኩት ነገር ሁሉ ይጸጽተኛል የሚል ምላሽ አለ ታዲያ በቃ አንተ ግን ከሷ ጋር በተለያያችሁበት ወቅት ሌላ ፍቅረኛ ወይ ሌላ ሰው ጋር አብረሆን አታቀም? በሚገርም ሁኔታ ከሌላ ሰው ጋር አለ ግን አለ አድርጌያለሁ ግን ሊኔ ግን ከሷ የወጣበት አጋጣሚ ምንም ነገር የለም ነበር እንዴ አንተ ታዲያ
دكتور سمون በጣም ጥሩ ጥያቄ ነው እንደውም ያነሳው አንተ እንደዛ ከተለያየ በኋላ ከሷ ጋር አድርገ ሷ ምንም አይሰማትም ብለህ ነው የምታስበው ታዲያ እንደዚህ ከሆነ ነው ወታዲ አንተ እንደዛ አድርገስ እኔ ነው አልፈልግም ብላን ከሄደች በኋላ ነው እንግዲህ እኔም እንግዲህ በኋላ ማረጋ ያለብኝ ወይም ደግሞ የራሴን ህይወት ኖራለኝ በሚለው ተስፋ ቆርጬ ነው እንደ ነገር ያደረኩት እሷ ግን ከኔ በቃ ራሱ አጋጣሚ ነው የሄደችውና የተለየችኝ እኮ ምንም ይሁን በቃ አራት አመት ሙሉ ረጅም ጊዜ ነው አንተን በቃ ካንተ ጋር ከተለያየች አራት አመት ቁጭ ብላ መጠበቅ የለባትም እቺ ልጅ ህይወቷን ቀጥላለች በቃ አደረገች ምንም ማለት አይደለም ስለዚህ ተመርምራችሁ ከዛ በኋላ ያው ቀጣዩን ግንኙነት ማድረግ ነው እስከ ትዳር ምትደርስ ከሆነ እንደዚህ ምታስባት ከሆነ ያስተሳሰብን ፈጽሞ ማውጣት አለበት በዛ ላይ አስሬ ይሄን ነገር ልታነሳባትም አይገባም በቃ እሷ እንደውም በጣም ጥሩ ሰው ነች ይጻጻተኛል አለች እንደዛ ማድረግ አንተ እንደውም ስለ ጻጻትም አልነገርከንም አንተ ብዙ ያው ግንኙነት አድርጊያለሁ ብለሃል ስለዚህ ይሄን ነገር ሁሉ ትተህ ምትወዳት ከሆነ እውነት ምትወዳት ከሆነ መቀጠል ነው ያለብህ እንጂ እንደዚህ አይነት ጭንቀት ውስጥ ማስገባ ነገር ፈጽሞ የለም በእኛ ባኔ ቦታ ብትሆኑ ላልከው እኛ ብቻ ሳንሆን ብዙ ወንዶችም ያንን ያደርጋሉ ያገባሉ የሚወዷት ከሆነ ድረስ ያለፈ ነገር አለፈ ነው እንደውም አንተ አንድ ፍቅረኛ ይዛ ነው ብዙ ሰዎች እኮ ብዙ ሴቶች ትዳር ከመያዛቸው በፊት ወንዶችም ሴቶችም ብዙ የፍቅር ግንኙነት አድርገው ብዙ አልጋ ተኝተው ነው ወደ ትዳር የሚገቡት ያ ማለት ፍቅራቸውን ይቀንሷል ማለት አይደለም አዎ ልክ ነኝ እኔ ማለት ሐሳቡ ቢገባኝም ልቤ ቢረዳው ማይምሮዬ ነው ነገር ግን አሳምን ከዚህ በፊት ሊቆጣህ ነው ታውቅ ለእናቴም ለአባቴም ማስታወቂያት ነበረና በጣም አንድ አመት ያህል እናቴ በጣም ተቃጠለች ከእናቴ ጋር በጣም ይግባቡ ነበር አዎ ዘነበ ይሄ እኮ ታዲያ ቤተሰብ ማወቁ ይሄ ሁሉ ነገር ምንም እዚህ ላይ የሚያመጣው ነገር የለም በቃ የሆነው ነገር ሆነ ያለፈው አልፏል አንተም አድርገሃል እሷም አደረገች ይሄንን አምነ ነው የምትገባበት ካልሆነ ደግሞ እዚህ ውስጥ አትግባ በቃ ይሄ ያስጨንቀኛል ምትል ከሆነ ለሷም ሰላም አትሰጣትም ትዳሩንም ከያስክ በኋላ ልትነተርካት ነው ማለት ነው አይመለስ ድንግልናዋን አትመለሰው እቺ ልጅ ከዚህ በኋላ ያለፈ ነገር አለፈ የሚመለስ ቢሆን ስንት ምንድነው ሲመለስ ነበር ስለዚህ ዘነበ ዘነበ ዘነ ይሮጥ እንደ ሄዷል በቃ አይመለስ ስትለው ሮጠ በቃ አንዴ ቁርጡን ይወቅንች እሺ ሌላ ታካሚ ገብቷል ሄሎ ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር